የተገናኘነው Ethnification of Ethiopian media ወይም ብሔርና የኢትዮጵያ መገናኛ ብዙሃን በሚል ርዕስ የተሰናዳውን የጥናት ጽሑፍ መሰረት ያደረገ ውይይት ለማድረግ ነው። ስለመጣችሁ ሁላችሁም እጅግ አድርገን ነው የምናመሰግነው። የጥናት ጽሑፍ የተዘጋጀው በዶክተር ሙላቱ አለማየሁና በዶክተር ተሪ ሸዳል አማካኝነት ነው። ዶክተር ሙላቱ አለማየሁ በአዲስ አበባ ዩኒቨርሲቲ የጋዜጠኝነት ትምህርት ቤት ረዳት ፕሮፌሰር ሲሆኑ ዶክተር ተሪ ሸዳል በኖርዌዩ NLA ዩኒቨርሲቲ ውስጥ የተባባሪ ፕሮፌሰርነት ነው የሚያገለግሉት። የጥናት ጽሑፉ በተለይም ባለፉት 3 ዓመታት ውስጥ የኢትዮጵያ መገናኛ ብዙሃን በቁጥርም ከማደጋቸው ጋር ተያይዞ እያሳዩ ስላሉት የተለያዩ ሙያዊ አዝማሚያዎች የሚዳስስ ነው። ይህ ጥናት ዝግጅቱም ሆነ ህትመቱ በገንዘብ ድጋፍ የተደረገለት በኢንተርናሽናል ሚዲያ ሰፖርት እና በፎዮ ሚዲያ ትሬኒንግ ኢንስቲትዩት አማካኝነት ሲሆን የዛሬው ደግሞ መሰናዶ በጥምረት ያዘጋጁት ኢትዮጵያ ናሽናል ሚዲያ ሰፖርት፣ የመርሳ ሚዲያ ኢንስቲትዩት፣ ኤዲተርስ ጊልድ ኦፍ ኢትዮጵያ ወይም የኢትዮጵያ አርታያን ማህበርና የኢትዮጵያ ኮሚኒቲ ብሮድካስተሮች ማህበር ከባህር ዳር ዩኒቨርሲቲ ጋር በመተባበር ነው ማለት ነው። ወደ ፕሮግራማችን ወደ መርሃ ግብሩ በቀጥታ ከመግባታችን በፊት አጭር እንኳን ደህና መጣችሁ መልእክትና የመክፈቻ አጭር መልእክት እንዲያስተላልፉልን በባህር ዳር ዩኒቨርሲቲ የሁማኒቲስ ኮሌጅ ዲን የሆኑትን ዶክተር ሰፋ መካን ጋብዛለን። ከእሳቸው እንሰማለን። አመሰግናለሁ። ተከበራችሁ የጥናት አቅራቢዎች፣ ተከበራችሁ ይህን አውደ ጥናት ልታደም የመጣችሁ እንግዶች፣ መምህራን፣ ተማሪዎችና የአውደ ጥናቱ አዘጋጆች በቅድሚያ በሂውማኒቲስ ፋክልቲ ስም እንኳን ደህና መጣችሁ እላለሁ። I would like to say welcome from those of you who don't speak Amharic. የጋዜጠኝነትና ስለ ተግባቦት ትምህርት ክፍል ከሌሎች ዓለም አቀፍና ሀገር አቀፍ ድርጅቶች ጋር በመተባበር በሀገራችን ሚዲያዎች ላይ የሚታየውን የብሔርተኝነት ዝንባሌ የሚፈትሽ ይህን አውደ ጥናት ማዘጋጀቱ የሀገራችንን ወቅታዊ ችግር ለመፍታት የሚያደርገውን ጥረት ያመለክታል። ትምህርት ክፍሉ ከመጀመሪያ ዲግሪ እስከ 3ኛ ዲግሪ በማስተማርና በምርምርና ማህበረሰብ አገልግሎት ዘርፎች የሚያደርጋቸው ጥረቶች የሚያበረታቱ ናቸው። በተለይ ትምህርት ክፍሉ ከአማራ ብዙኃን መገናኛ ድርጅትና ከሌሎች አገር አቀፍ ባለድርሻ አካላት እንዲሁም ከአንዳንድ ዓለም አቀፍ ድርጅቶች ጋር በምርምርና በመማር ማስተማር ዘርፎች የሚያደርጋቸው ትብብሮች በፋክልቲ ደረጃ በአርአያነት የሚጠቀሱ ናቸው። ውድ የአውደ ጥናቱ ተሳታፊዎች፣ የዛሬው አውደ ጥናት ፋክልቲውንና ትምህርት ክፍሉን ይበልጥ ለማጠናከር እንደሚያግዝ፣ ሀገራችን አሁን ያለችበትን የብሔር ተኮር አመለካከትና ጽንፈኝነትን ለማድረግ እንደሚረዳ፣ የብሔርተኝነት አስተሳሰቦችን በተመለከተ ሙያዊ ዘገባ እንዴት ሊቀርብ እንደሚገባ ትምህርት የሚቀሰምበት፣ ወደፊትም ሙያዊ ብቃትን ለማሳደግና ሰፊ ምርምሮችን ለማካሄድ ከአጋሮቻችን ጋር አብሮ ለመስራት የሚያስችል መድረክ ነው ብለን እናምናለን። በዚህ አጋጣሚ አጋሮቻችን የጋዜጠኝነትና ስነ ተግባቦት ትምህርት ክፍል የሚዲያ ማዕከል ወይም ሚዲያ ሴንተር በማቋቋም በሀገር አቀፍ ደረጃ የሚዲያ ልህቀት ማዕከል ለመሆን የሚያደርገውን ጥረት እንዲደግፉ ጥሬን ማቅረብ እወዳለሁ። በመጨረሻም ይህን አውደ ጥናት ከፋክልቲያችን ጋር በመተባበር ያዘጋጁትን ተቋማት አናሜሳ፣ IMS ፎዮ ሚዲያ ኢንስቲትዩትን፣ መርሳ ሚዲያ ኢንስቲትዩትን እና የኢትዮጵያ አርታያን ማህበርን ማመስገን እወዳለሁ። እንዲሁም ይህን አውደ ጥናት ለማዘጋጀት ከፍተኛ ጥረት ላደረጉት ለአቶ ዘላለም ተስፋይና ለባልደረቦቹ ያለኝን አድናቆት እየገለጽ አውደ ጥናቱ መከፈቱን አበስራለሁ። አመሰግናለሁ። በቀጣይ ስለ ወርክሾፑ አጠር ያለ መልዕክት የሚያስተላልፉትን ብዙዎቻችን ቀደም ሲል በኢትዮጵያ ሬዲዮና ቴሌቪዥን ድርጅት በጋዜጠኝነት የምናውቃቸው በአሁኑ ሰዓት ደግሞ በአሃዱ ሬዲዮ በማናጀርነት እንዲሁም በኢትዮጵያ አርታያን ማህበር
ሊቀመንበርነት ወይም ኢትዮጵያን ኤዲተርስ ጊልድ ኤዲተር ዳይሬክተር ሆነው የሚያገለግሉት አቶ ፍትሐወቅ የወንደሰን ናቸው። አቶ ፍትሐወቅ የወንደሰን አጭር ቁልፍ መልእክት ወርክሾፑን አስመልክተው ያስተላልፉልናል ማለት ነው። አንፎርቹኔትሊ እዚህ ጋር ተገኝተው መልእክት ለማስተላለፍ ነበር እቅድ የያዝነው። በተፈጠረው የአየር ንብረት መዛባት ምክንያት እዚህ መገኘት አልቻሉም። ሆኖም በቴክኖሎጂ ተደግፈው አጭር ቁልፍ መልእክታቸውን ያስተላልፉልናል ማለት ነው። ቀጥታ ወደ አቶ ፍትሐወቅ የወንደሰን እመራቸዋለሁ ማለት ነው። አመሰግናለሁ። ዓለም አቀፍ አውሮፕላን ማረፊያ ተገኝተን ነበር። ነገር ግን ባጋጠመው ድንገተኛ ችግር አብረናችሁ ባለመሆናችን በጣም ቅር ብሎናል። አብረን ቆይታ ማድረግ ፈልገን ነበር። ባህር ዳር ያለውንም ስሜት ሼር ማድረግ ፈልገን ነበር። ይህንን ውይይት በአዲስ አበባ ላይ ለማድረግ ሞክረን ነበር። ከዛ የበለጠ ድባብ እናገኛለን ብለን በጣም ጓጉተን ነበር። ግን ያ ባይሆንም እድሜ ለቴክኖሎጂ በመገናኘታችን ደስ ይለናል። እንግዲህ ዶክተር ሙላትና ዶክተር ተሬ በጋራ የሰሩት በጣም ረጅም ሂደት የፈጀ በጣም ዝርዝር ጥናት ያዘለ ነው። ይሄ ሚዲያ ኤንድ ኢትኒፊኬሽን ኢትዮጵያ በሚል የተዘጋጀው በጣም ብዙ ነገሮችን የሚያነሳ ነው። ዝርዝሩን ያው ከነሱ የምትሰሙት ስለሆነ እኔ አጭር ነገር ነው ማንሳት የምፈልገው። ኢትዮጵያ እንግዲህ በጣም በደባል ችግሮች ተጠቅታለች። አሁን በድርብርብ ችግሮች ብለን ነው ማንሳት የምንችለው። አንደኛ ለዘመናት ያልሰራናቸው የተከመሩ የቤት ስራዎች አሉብን። ሁለተኛ ደግሞ እነዚህ ለዘመናት የተከመሩ ስራዎች ባለመስራታችን አዳዲስ የተጨመሩ በክምችት ላይ የተጨመሩ ችግሮች አሉብን። በሶስተኛ ደረጃ ደግሞ አዳዲስ እየተፈጠሩ ያሉ እየተወለዱ ያሉ ችግሮች አሉ። በዚህ ውስጥ ነው ያለ ነው። ከዛ በተጨማሪ ደግሞ ተቋሞቻችን ጠንካራ ሆነው መገንባት በጣም ተስኖናል። የነበሩን አነስተኛ አቅም የነበራቸው ተቋሞችም እየተንገዳገዱ እየተወዛወዙ መሆናቸው በጣም ያሳስበናል እና በዚህ ጉዳይ ላይ ኢትዮጵያውያን ከሰብአዊ ማንነት ያፈነገጠ ኢትዮጵያዊነትን ከሚታወቅበት ስነ ምግባር ያፈነገጠ ልናከብራቸው የሚገቡ ሕግጋትን ባፈነገጠ መልኩ ብዙ ፈተናዎች እየደረሱብን ነው። በዚህ ፈተና ውስጥ ደግሞ የሚዲያው ድርሻ ይሄ ነው የማይባል ነው። በጣም በተለያየ መልኩ የሚዲያው ድርሻ ምን ያህል የሚለውን ጥልቀቱን በጥናቱ ላይ ልትመለከቱ ትችላላችሁ። አሁን ደግሞ ኢትዮጵያ ብዙ በችግር ውስጥ ተቆላልፎ ያለበት በጣም አሳሳቢ ሰዓት ላይ ያለ ነው ብለን ነው የምናምነው እና እኛ እንደ ጋዜጠኞች አንደኛ የምርጫ ወቅት ላይ ያለ ነው። ሁለተኛ የፖለቲካ ውስብስብ ጫናዎች፣ ግራና ቀኝ የተወጠረ ፖለቲካ አስተሳሰብ ነው ያለው። ሰብአዊ ቀውሶች በየአካባቢው በኢትዮጵያ በመላ የሚታዩ ናቸው። ኢኮኖሚያዊ ጫና በሀገራችን ማህበረሰቡ ላይ ከፍተኛ ጫና እየፈጠረ ነው። እነዚህ መፍትሄ የሚሰጥ በጣም በተረጋጋ መልኩ በጣም በተሻለ መልኩ መፍትሄ የሚሰጥ ፖለቲካና ኢኮኖሚያዊ ፍልስፍናዎችን ይዘን እንድንወጣ የመገናኛ ብዙሃን ባለሙያዎች በጣም ከፍተኛ ሚና አለባቸው። በተለይም ጋዜጠኞች ኢትዮጵያ ውስጥ የሚዲያ ባለቤትነት በከፍተኛ ደረጃ ጫና እየፈጠረብን ነው። ጋዜጠኞች ላይ ሚዲያ ኦነርሺፕ ትልቁ ሪስክ እየወሰድንበት ያለው ነገር ነው። በዚህ ሪስክ ውስጥ ግን ጋዜጠኞች ታግለን ብዙ ነገር መስራት አለብን። ምን ማድረግ አለብን? ጋዜጠኞች አቅማችንን ማሳደግ አለብን። ስነ ምግባራችን ላይ በጣም በብቃት የምንሰራ መሆን አለብን። ጋዜጠኞች ለመብቶቻችን የምንቆም መሆን አለብን። አንዱ ለአንደኛው የመናገር መብትን በሐሳቡ ባንስማማም በሚያነሳው ነጥብ ባንስማማም ከለላ ሆነን መቆም አለብን። በሶስተኛ ደረጃ ደግሞ ኢትዮጵያ ውስጥ በጣም ከሚያሳስቡን በላይ የማያሳስቡን ጉዳዮች በመገናኛ ብዙሃንም በማህበረሰቡም ውስጥ በጣም ብዙ ጊዜና ጉልበት ሲበሉ ስለምንመለከት ሀገራዊ አጀንዳዎችን ሴት ማድረግ አለብን። ስለዚህ የሚዲያ ባለሙያዎች መምራት ነው ያለብን ማህበረሰቡን በሚለው ላይ ወይም ደግሞ ማህበረሰቡን የሚመሩ ሀሳቦች የምናንሸራሽር ነው መሆን ያለብን በሚል ላይ ትኩረት አድርገን መስራት ያለብን። የጥናት ጽሁፉ የተዘጋጀው በሁለት ምሁራን ነው። የጥናቱም የመጀመሪያ ክፍል አጠር ያለውን ማለት ነው ወደ ዋና ዋና ጭብጦችን ለማቅረብ ዶክተር ተሬ ካሉበት ከኖርዌይ ኦንላይን ተቀላቅለውናል። ስለዚህ ከዶክተር ተሬ የመጀመሪያውን የጥናት ክፍል አስመልክቶ አጭር ገለጻ እንሰማለን ማለት ነው። ስለ ዶክተር ተሬ ጥቂት ለማለት ዲፕሎማቸውን በህትመት ጋዜጠኝነት የመጀመሪያ ዲግሪያቸውን በጀነራል ኮሚኒኬሽን ከኖርዌይ ያደረጉ ሲሆን የማስተርስ ዲግሪያቸውን በካልቸር እና ሚዲያ ስተዲስ
ደቡብ አፍሪካው ኳንዙሉ ናታል ዩኒቨርሲቲ አግኝተዋል። ቴክኒክ ችግራቸውን በሚዲያ ስተዲስና ጆርናሊዝም ኦልሶ ዩኒቨርሲቲ ነው ያገኙት። በተለይም በጋዜጠኝነትና ኮሚኒኬሽን ትምህርትና ሙያ ውስጥ ያላችሁ ሰዎች ባደረጓቸው እጅግ በርካታ የኢትዮጵያ ሚዲያ፣ የኢትዮጵያ ጋዜጠኞችና የኢትዮጵያ ጋዜጠኝነት የተመለከቱ በርካታ ጥናቶችና ትምህርቶቻቸው ታውቋቸዋላችሁ ብዬ አስባለሁ። Thank you very much for giving the opportunity to present our research results. Of course, we would have liked to be physically together in Baghdad, but that is impossible right now. And as the travel restrictions are now, it seems unlikely that I will be able to travel to Ethiopia for at least 6 months, actually. But we have this opportunity for an online link, which is fine. So I will present some of the results from our study, and I would like to share a PowerPoint with you. So I hope that you can see my PowerPoint now. And I would like actually to show this photograph that I just picked from one of the events that we had at Baghdad University a few years ago. I found this very interesting because this is when I'm presenting on the identities of Ethiopian journalists. And if you look at the image here and you look at the back of the room, you can see the flags. And there are quite a lot of federal Ethiopian flags behind. But now, if I can ask those of you who are in the room today to turn around and look at what kind of flags you have there today. So if you can just do that for a moment. And then, as I could see from the camera, I did not see any federal Ethiopian flags anymore. And perhaps we shouldn't put too much into that. But actually, one of the things that I want to address today is what we call regionalization of the Ethiopian media. So we have gone from a situation of a federal orientation to a more regional orientation. And I found it funny that that kind of was represented in the room where you're sitting right now. But anyway, the overall conclusion of our study is that we claim to see an ethnification of the Ethiopian media, in addition to regionalization, which I will talk about today. So by ethnification, we mean that the intensified ethnic tensions affecting the Ethiopian society are now being played out in the media as well. And on top of that, we also propose that ethnic differences are exacerbated or aggravated by the media themselves. And this ethnification is taking place on multiple levels in the media. First, in media content, identity politics is expressed through choice of issues, tone in the media language, and by omission and negligence of other ethnic stances. In the newsroom, ethnicity is emphasized by the composition of staff, by the classification of colleagues and media workers in other businesses based on ethnic identity. And lastly, we see ethnification in media structure, where ethnicity is visible, not least through the rise of ethno-nationalist media channels. Our study has a mixed research methodology. We have scrutinized media content in 10 different media channels in 3 different languages, both in Amharic, Afan Oromo, and in Tigrinya. And Dr. Mulatu is going to speak about that part of the study in a moment. We have also, in the study, entered the newsrooms. We have interviewed journalists and other persons in the media environment. And I conducted most of the interviews in Ethiopia in March last year, with follow-up interviews online until November last year.
And if you look at the list of interviewees here, as you know, several of these informants are currently detained. So these interviews were obviously conducted before they were arrested. And in addition to these people on the list, I also interviewed some informants who chose to remain anonymous. But seen together, we believe that the material is rather comprehensive and represents a qualified view of important developments in the Ethiopian media. The details of the findings can be read in the report, but let me shortly summarize some of our main arguments. So we have a returned digital diaspora now in Ethiopia, which has certainly made an impact on the local media environment, as they tend to advocate liberal principles and a free speech mentality. At the same time, many of these new media actors have an undetermined relationship with professional journalism. They practice what could be called a floating professionalism. So it's sometimes hard to tell whether they are professional reporters, political actors, or activists. The media environment has turned significantly more polarized and fragmented. Polarization, of course, has been observed in the Ethiopian media market before, so that's not new. But what is new is that the polarization is so strongly fueled by ethnic agendas. Then we have the advent of ethno-nationalist media channels, which I already mentioned. And many of these media houses, when you go into their newsrooms, are characterized by journalistic monocultures, where one identity or ethnicity appears to be dominant over others. Then let me turn to speaking a little bit more about one tendency which I would argue is quite striking if one should understand the current changes in the local media, and that is regionalization of Ethiopian media and journalism. Now let me first do a short historical review. For the first 20 years of EPRDF rule, the media in the country were highly centralized. Ethnic federalism wasn't really practiced in the media. This started to slowly change a decade ago when the regional mass media agencies began to grow. A turning point was when ETV started to outsource Oromo programs to Oromia television in Adama, and the constituency of Oromo journalists in ETV in Addis shrank considerably. So for a while, Oromo culture and language felt marginalized in the organizing of the federal broadcaster, and the same was the case with some other ethnicities. However, over time, the regional agencies grew stronger, and it's really only in the last few years that we have seen how dominant the local so-called mass media agencies have become in their respective regions. The strongest one is in Oromia, which has no less than 530 journalists and editors in its ranks. But now, turning to your place and to Badar, Amhara Mass Media Agency also has around 400 journalists, according to my information. And the modern equipment and studios of Amma can easily compete with EBC in terms of quality today. The matter of the fact is that with the statistics we have been able to gather in the last few months, the regional mass media agencies have turned out to have more employees than the federal media in Addis Ababa altogether. This is a remarkable transformation of the Ethiopian media landscape.
We have gone from a situation of a centralized media system 10 years ago to a more fragmented and regionalized media system. Now, here, it's important to know that the regional mass media agencies, even if they are not part of this, even if they are part of the state media structure as such, have a mandate from the regional government rather than from the federal government. So in fact, several of the regional mass media agencies see the federal state media as their greatest competitor. So in the case of Amma, for example, the station has what we could call correspondents in Addis Ababa who strive to beat EBC in their daily coverage of the Prime Minister's undertakings. And notably, these correspondents, like the one you can see on the image here, whom I interviewed for the study, they prefer to interview Amhara representatives, and the coverage is done from an Amhara perspective. So that's about Amma and the Amhara region. But let's talk a little bit about Tigray. We need to turn to Mekelle. Tigray is clearly another region where the people have lost trust in the federal state media. Until 2018, the Tigrayans had confidence in the state media in the capital. Indeed, many of the key positions in EBC and in other companies were filled with persons from Tigray. But 2 years ago, almost overnight, the federal state broadcaster turned its back on TPLF. The greatest provocation came when EBC broadcast the critical documentary Yefiti Sekoka. And I apologize for my Amharic here. But the documentary portrayed TPLF officials as corrupt and as perpetrators of human rights violations. Now, at that point, the trust between audiences in Tigray and the federal media eroded entirely. The people were left with their own mass media agency in Mekelle, and of course, with Dimtsi Wayane Tigray, the reputed radio station which has been established in the fight against the Derg in the 1980s. So, curiously, Dimtsi Wayane has been through 3 very different stages in its existence. From being born as a resistance radio, when it broadcast from remote caves in Tigray, to functioning as a pro-government outlet, and now having assumed the role as an opposition radio, or really radio and television, I should say, because of course today Dimtsi Wayane Tigray also has television broadcasts. What we here see is a perfect match of political parallelism in the media sector, by which we mean the extent to which the media mirror the political configuration of their society. We also observe how political leaders have become increasingly linked to regional channels. For example, we have seen how Getachew Reda, who seems still actually to appear on the screen with the title spokesperson for the president of Tigray, how he has been talking about TPLF strategies in Dimtsi Wayane Tigray and in Tigray Mass Media Agency. On the image here, we see Getachew speaking confidently to a Dimtsi Wayane Tigray journalist. It's quite clear that he feels at home. Now, considering that this was the man who used to be Minister of Government Communication Affairs for EPRDF during Haile Mariam Desalegn, we can see how both politics and media have become regionalized lately. So, the suggestion that we make in the report
is that these tendencies to regionalization are evidences of political parallelism in the Ethiopian media. In addition to political parallelism, we could perhaps also speak about ethnic parallelism. Both the media and the journalists are aligned according to ethnic lines. And this all amounts to our argument in the report about ethnification of the Ethiopian media. That's my introduction. Thank you very much. ዶክተር ሙላቱ አለማየሁ በቃዊ የጥናቱ አቅራቢ ናቸው። ስለ ዶክተር ሙላቱ አለማየሁ ተወሰነ ነገር ብለን ዶክተር ሙላቱ አለማየሁ በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ክፍል ረዳት ፕሮፌሰር ሲሆኑ በኢትዮጵያ ናሽናል ሚዲያ ሰፖርት ዳይሬክተር ናቸው። የመጀመሪያና ሁለተኛ ዲግሪያቸውን በአዲስ አበባ ዩኒቨርሲቲ ተከታትለዋል። የሶስተኛ ዲግሪያቸውን ደግሞ በሀገረ ኖርዌይ በኦስሎ ዩኒቨርሲቲ በጋዜጠኝነት የሙያ መስክ ተከታትለዋል። ዶክተር ሙላቱ በኢትዮጵያ የጋዜጠኝነት ሙያ ዙሪያ ከጋዜጠኝነት እስከ አስተማሪነት ብሎም የተመራማሪነት ዘርፍ ብዙ ነገሮችን እያደረጉ ይገኛሉ። በሙያውም ጥልቅ ምርምር ከሚያደርጉ የኢትዮጵያ ተመራማሪዎች መካከል አንዱ ናቸው። የተለያዩ የህትመት ስራዎችንም በተለያዩ ዓለም አቀፍ ጆርናሎች በማሳተም ላይ ይገኛሉ። እንግዲህ ከብዙ በጥቂቱ ስለ ዶክተር ሙላቱ ሄንካልኩኝ በቀጥታ ወደ ጥናታዊ ጽሑፋቸው እንዲያቀርቡ ዶክተር ሙላቱን በቀጥታ ጋብዛለሁ። በጣም አመሰግነው አቶ ዘላለም ፍትህ ይሄንን ዝግጅት ላስተባበሩት ሁሉ ከልብ እናመሰግናለን። ዶክተር ታሬ ኢንተርቪውን እና ሂስቶሪካል ባክግራውንድ ሲያቀርብ እኔ ደግሞ የኢትዮጵያ ሚዲያዎችን በመከታተል ምን አይነት ይዘቶች ነበራቸው የሚለውን ነገር ለማየት ሞክሬያለሁ። ምናልባት እዚህ ያደረሰን ነገር ምንድነው የሚለውን እንደምንደርደሪያ እንዲሆናችሁ የኢትዮጵያ ሚዲያ ትሬንድ ምን ይመስላል የሚለውን ለማቅረብ ሞክራለሁ። እኔ እስካሁን ባለኝ ግላዊ ምልከታ በጥናትና ምርምር እንደው በማስተምርበት ወቅት ያየኋቸውን በሶስት ከፍዬ አየዋለሁ ማለት ነው። ኢህአዴግ ከገባ ከ1992 ጀምሮ ማለት ነው። የመጀመሪያው ክፍል ብዬው ከ1992 እስከ 2005 ዓመተ ምህረት ቀደም ሲል ታሪም ገልጾታል። የኢትዮጵያ ሚዲያ በፖላራይዜሽን የሚገለጽ ነው የነበረው። የግል ሚዲያዎች ለግል የሚያገለግሉበት፣ የመንግስት ሚዲያዎች ደግሞ የመንግስትን ፍላጎት የሚያገለግሉበት ነበር። በዚህ ወቅት ሚዲያዎቻችን በይዘትና በባለቤትነት የተከፈሉ ነበር። ይዘታቸው ለባለቤቶቻቸው የሚያተኩሩ ነው የነበሩት ማለት ነው። የግል ሚዲያዎች በስፋት ይስተዋል እንደነበረው አብዛኛውን ትኩረታቸውን ለተቃዋሚ ፓርቲዎች ወይንም አጌንስት መንግስት ለሆኑ ዘገባዎች እጅጉ ሲዘግቡ ተስተውሏል። የመንግስት ሚዲያዎች ደግሞ ከመንግስት የልማት እንቅስቃሴና የመንግስትን ስኬት ከመዘገብ ውጭ ለየት ያለ ዘገባ ሲያደርጉ አይስተዋልም ነበር። ስለዚህ ትልቅ ፖላራይዜሽን የታየበት ወቅት ነበር ማለት ይቻላል። ምርጫውን ተከትሎ እስከ 2016-17 ያለውን ደግሞ በሌላ በሶስት ተከፍሎ ትሪፕሌት ብለን የምንለው አይነት እይታ አሳይቶናል ማለት ነው። ከፖላራይዜሽን ወደ ሶስት ክንፍ ወዳለው ቅርጽ ይዞ እናገኘዋለን ማለት ነው። ይህን ቅርጽ የያዘበት ዋናው የምንለየው በይዘቶቻቸው ነው። ኦነርሽፓቸው የቀነሰበት ሁኔታ አለ፣ ወይም የኦነርሽፑ ኢንፍሉዌንስ የምናይበት እይታ ዝቅተኛ ቢሆንም በኮንቴንታቸው መሰረት አድርገን ግን የኢትዮጵያን ሚዲያ በሶስት አይነት ይከፋላሉ ማለት ነው። የመጀመሪያው የነዚህ ልማታዊ ጋዜጠኝነትን የሚያቀነቅኑ የመንግስትን ጉዳይ ብቻ ይዘው የሚንቀሳቀሱ ፖዚቲቭ ኤሌመንቶችን ብቻ ይዘው የሚያቀርቡና አብዛኞቹ የዜና ምንጮቻቸው የመንግስት ኃላፊዎች ሆነው የቀጠሉ ነበሩ። አብዛኛውን ሚዲያዎች ጋር የምናገኛቸው የመንግስት ሚዲያዎችን ነው የነበረው በግሩፕ ዋን ማለት ነው።
በሁለተኛው ክንፍ የምናገኘው ደግሞ አብዛኞቹ የመንግስትን ዋና ዋና የሚባሉ ጉዳዮችን መዘገብ አይፈልጉም። በጣም ቀላል የተባሉ እንደ ስፖርት፣ መዝናኛ፣ ባህል፣ ቶክ ሾው፣ ሊትሬቸር የዜና ምንጮቻቸውን ደግሞ አርቲስቶች፣ የስፖርተኞች እና አጠቃላይ ህብረተሰቡ በዚህ በፎኒን አይነት ዲስከሽን እንዲሳተፍ በማድረግ ሚዲያዎቻቸው ያለምንም ችግር ሎ ፕሮፋይል ሆነው እንዲቀጥሉ የመፈለግ ሁኔታ ያሳዩ መገናኛ ብዙሃን ናቸው ማለት ነው። አብዛኛው ጊዜ እዚህ ጋር የምናገኛቸው ፕራይቬት ሆነው በተለይ ኢመርጅ ያደረጉ ጋዜጦችና የሬዲዮ ተቋማትን እናገኛለን ማለት ነው። ሶስተኛው ክንፍ ላይ የምናገኘው ደግሞ ለየት ባለመልኩ ስትራቴጂክ አሊያንስ ብለን የምንላቸው ናቸው። አንዳንዴ የመንግስትን አቋም ሙሉ ለሙሉ ሲደግፉ እናገኛቸዋለን። አንዳንዴ ደግሞ አብዛኛው ጊዜ 100% ሲቃወሙ እናገኛቸዋለን ማለት ነው። ዛሬን ዘግበን ነገን እንሙት የሚሉ አይነት ሚዲያዎች ሁሉ የምናገኝበት ክፍል ነው ማለት ነው። ታክቲካል አሊያንስ ብለን ያለበት ምክንያት ምናልባት ኦነርሺፑ በአንድም ይሁን በሌላ መልኩ ከመንግስት ጋር ሊሆን ይችላል፣ ወይንም የግል ሆኖ ግን ኢንተረስቱን የመንግስትን ፍላጎት የሚያስፈጽሙበት ሁኔታ ስለነበረ ነው። በሌላ በኩል ደግሞ ነው የመጠምጣ እንዘግብ ብለው የሚንቀሳቀሱ ሚዲያዎች ነበሩ ማለት ነው። በዚህ እንደ ምሳሌ የምንገልጸው ተዘግቶ የነበረው እና አሁን የጀመረው ፍትህ ጋዜጣ እንዲሁም ቀደም ሲል የነበረው ኢትዮ ምህዳር ጋዜጣ እናገኛለን ማለት ነው። እነ ሪፖርተር ጋዜጣ፣ እነ ሬዲዮ ፋናን፣ እነ ዛሚንን እዚህ ውስጥ እናገኛቸዋለን ማለት ነው። ጠበቅ ያለ ነገር ሲመጣ ገሸሽ ማለት፣ ላላ ያለ ነገር ሲመጣ ደግሞ ከመንግስት ጎን ሆኖ የምናገኛቸው ናቸው ማለት ነው። አብዛኛውን ጊዜ እንደዚህ አይነት ሚዲያዎች ውስጥ አኖኒሚቲ ይበዛበታል። ምክንያቱም ጠንከር ያሉ ጉዳዮችን ስለሚዘግቡ ምናልባትም ከመጠየቅ አለመጠየቅ መምረጥ በመፈለጋቸው ምክንያት አኖኒመስ የሚበዛባቸው ዘገባዎች ይስተዋላሉ ማለት ነው። ይህ እንግዲህ 97 ምርጫ ከተካሄደ ተከትሎ እስከ ለሚቀጥሉት 10 ዓመታት የታየ ማለት ነው። ይህን ጥናት ስናደርግ ፋይናንስ ያደረገንን አይኤምኤስ ፎዩን በጣም ከልብ አመሰግናለሁ። ባህር ዳር ዩኒቨርሲቲንም ይህንን ኢቨንት ስላዘጋጀልን ከልብ አመሰግናለሁ። ፍትህና ዘላለምን ይህን ኢቨንት እውን እንዲሆን ተግታችሁ እየሰራችሁ ስለሆነ ከልብ አመሰግናችኋለሁ። ጥያቄዎች ካሉ ጥያቄዎች በአስደር ማብራሪያ መስጠት ፈልጋለሁ። አመሰግናለሁ። በጋዜጠኝነት ሙያ ውስጥ የሚገኙ ግለሰቦች አብረው ይገኛሉ። ምልከታቸውን በቀረበው የጥናት ጽሑፍ ላይ አጠር አድርገው ያቀርቡልናል ማለት ነው። በጣም ጥሩ። ዶክተር ሙላትንም እንደዚሁም ደግሞ ጓደኛዬን ወዳጄን ፍትህን ከሁሉም በላይ ደግሞ ይህንን ውይይት ያዘጋጀውን እንዲዘጋጅ ያደረገውን ባህር ዳር ዩኒቨርሲቲን በእጅጉ አመሰግናለሁ። ባህር ዳር ዩኒቨርሲቲ ውስጥ መጥቼ አላውቅም። አጋጣሚ ባህር ዳር እመጣለሁ ለብዙ ጉዳዮች። ነገር ግን ባህር ዳር ዩኒቨርሲቲን ሁሌ እመኘው ነበርና ዛሬ እመጣለሁ ብዬ ነበር። አልተሳካም። እንግዲህ ሌላ ጊዜ እመጣለሁ። ቀደም ሲል እንግዲህ ዶክተር ተሬና እንደዚሁም ደግሞ ዶክተር ሙላት ያቀረቧቸው ሰፋፊ ሀሳቦች ኢትዮጵያን የተመለከቱ የኢትዮጵያን መሰረታዊ ችግሮች የሚባሉትን አንስተው እነዚህን ችግሮች ደግሞ ስናያቸው በጣም ብዙ ጉዳዮች ከዛ ውስጥ እየተነተን አሁን ለብዙ ችግሮቻችን መሰረት የሆኑትን ነው ያነሷቸው እና በእጅጉ አመሰግናችኋለሁ። ሁላችሁም ስለሰማችሁ ስላዳመጣችሁት እነሱን ሀሳቦች በዝርዝር አልገባበትም። ነገር ግን እነዚህ በጥናት የተገኙት ሀሳቦች ላይ ተመርኩዤ አንዳንድ የራሴ ምልከታዎችም ለማቅረብ እወዳለሁ። አንደኛውና ዋነኛው ምክንያት እነዚህ ችግሮች እንዴት መጡ? ማን ያመጣቸው? ምን ስለሆኑ ነው ዛሬ የኢትዮጵያ ችግር ሆነው መከራችንን የሚያሳዩት የሚለው ነገር ወደ ኋላም የኢትዮጵያን የፖለቲካ ታሪክ ማየትም የሚፈልግ ይመስለኛል እና የኢትዮጵያ የፖለቲካ ታሪክ እንደምታውቁት ከ1966-67 በኋላ አዳዲስ አስተሳሰቦች በተለይም ከውጭ ሀገር ሄደው በአውሮፓ፣ በአሜሪካ እና በዚሁም በኤዥያ ውስጥ
ትምህርታቸውን የተከታተሉ ወጣቶች ወደ ኢትዮጵያ ሀገራቸው ለማስገባት የፈለጉት በሁሉም ሀገሮች ያዩዋቸውን ሩሲያ ያዩዋቸውን ወደ ኢትዮጵያ ማምጣት፣ አሜሪካ ያዩዋቸውን አስተሳሰቦች ወደ ኢትዮጵያ ማምጣት፣ እንደዚሁም በአውሮፓ እና በሌሎችም ቦታዎች ያዩዋቸውን የፖለቲካ አስተሳሰቦች ይዘው የመምጣት እንደገና ደግሞ የለውጥ ማቀንቀን ከፍተኛ ፍላጎት ነበረ። ያንን የአፄውን ስርዓት ያረጀ ያፈጀ በሚል አዲስ ስርዓት አዲስ የፖለቲካ አስተሳሰብ የማምጣት ፍላጎት ነበር። ለዚህም ደግሞ ልዩ ልዩ የእንቅስቃሴዎች ፓርቲዎች ለምሳሌ ለመጀመሪያ ጊዜ ፓርቲዎች የተደራጁበት በኢህአፓ፣ በመኢሶን፣ ኢዲዩ እንደዚህ የተባሉ ፓርቲዎች የመጡበት ከዛም ደግሞ ትንሽ ቆይቶ የብሔር ተኮር የሆኑ በብሔር የመደራጀት እንደነ ኦነግ እንደነ ኦጋዴን ነፃ አውጪ የመሳሰሉ ከዛም የኤርትራው ሻዕቢያ እና የትግራዩ ቲፒኤልኤፍ የመሳሰሉ የብሔር ላይ ትኩረት አድርገው የተመሰረቱ ፓርቲዎች መምጣት እና የኢትዮጵያን ነባራዊ ችግሮችን በስርዓት ነቅሶ ጥናት ተደርጎ ልክ አሁን ተጅና ዶክተር ሙላት እንዳቀረቡት አይነት ጥናት ተደርገው ሳይሆን በወቅቱ የነበረውን የዓለም ፖለቲካ ንፋስ በመከተል የታሰቡ እንቅስቃሴዎች ነበሩና ወደ ኢትዮጵያ ከመጡ በኋላ ለውጥ መጥቶ በ1967 በታሪክ እንደምታውቁት መስከረም 2 ለውጥ ከመጣ በኋላ እንግዲህ ያ ለውጥ ሁሉንም አካታች ይሆናል የሚል ተስፋም ነበረ። አዘጋጆቹን በጣም እናመሰግናለን። ወደፊትም በዚህ መንገድ አጠናክረን ብንቀጥል በጣም ደስ ይለኛል። እናንተም ስለተገኛችሁ ታዳሚዎችን ጭምር በእኔ በኩል በጣም አመሰግናለሁ። ይህንን መድረክ በጣም ትልቅ ዋጋ ነው የምሰጠው። በእኔ በኩል በጣም ትልቅ ዋጋ ያለው መድረክ ነው። ለዚህ ደግሞ ምክንያቱ ምንድነው? ጥናቱ እጅግ በጣም ጥልቅ ሰፊና ሁሉን አቀፍ በሆነ መንገድ የኢትዮጵያን ወቅታዊ የሚዲያ ሁኔታ የዳሰሰ መሆኑን ከአንዴም ሶስቴ አንብቤው ጥናቱን ተረድቻለሁ ማለት ነው። ስለዚህ ጥናቱንም ያጠኑትን ሰዎች ጥናቱንም ሳፖርት ያደረገውን አካል ሁሉ በጣም እናመሰግናለን። እኛ በውስጡ ስላለን በጣም ሴንስ እናደርገዋለን። የተባሉትን ነገሮች በሙሉ በጣም ሴንስ እናደርጋቸዋለን። ስለዚህ ከባድ ዋጋ እንሰጠዋለን። ለሀገራችንም በሚዲያው ኢንዱስትሪ ላለው ችግር መፍትሄዎችን ሊያመላክት የሚችል በጣም ትልቅና ትልቅ ዋጋ ያለው ጥናት ነው ብዬ መናገር ይችላለሁ። በእኔ በኩልም ይህን እድል ስላገኘው ሀሳቤን ለመግለጽ በጣም ደስተኛ ነኝ ለማለት ነው። ቀደም ሲል ስለ ኢትዮጵያ ሚዲያ ሁኔታ በጥናቱም ተመልክቷል። ከብሔርም አንጻር ጥበቡ ሲያነሳ ነበረ። እሱ ያየበት እይታም አለ። በጣም ሰፊ ነገርም አንስቶ ስለነበረ ያንን ነገር መደጋገም በእኔ በኩል አልፈልግም። ግን ለመነሻ እንዲሆን የተወሰነ ማንሳት የምፈልገው አንደኛ ቢያንስ በንጉሱ ዘመን የነበረን ሁኔታ ከዛም በደርግ ዘመን ከዛም በኋላ በነበረው ስርዓት ምን ይመስላል የሚለውን እንደው በአጭሩ ለመቃኘት ያህል የሀገራችን የሚዲያ ታሪክ በንጉሱም ዘመን ሆነ በደርግም ዘመን ያው ዋናው የገዢዎቹ ወይም የስርዓቱ አፈቅላጤ ሆኖ የማገልገል አይነት ነገር እንደነበረ ከተለያየ ጥናቶች እንረዳለን። ኮሚኒኬሽኑም ከላይ ወደ ታች ወይም ቶፕ ቱ ዳውን የሆነ እንደነበረ መረዳት እንችላለን። ይሄንን ታሪክ እዚህም ጥናት ላይም አይቻለሁ። በአንዳንድ ከዚህ በፊትም በታተሙ ጥናቶች ላይ አይቻለሁ። እዚህ ጥናት ላይ ግን መስተካከል አለበት ብዬ ያየሁት አንድ ነጥብ ምንድነው? በተለይ የንጉሱን ዘመን የሚዲያ ሁኔታ ሲገልጽ አንድ ቦታ ላይ ከሬዲዮ ጋር ተያይዞ አማርኛን ይጠቀሙ ነበር። አማርኛ በስፋት መጀመሪያ አካባቢ ሬዲዮ ላይ ስራ ላይ ውሏል ይላል። ስራ ላይ የዋለበት ደግሞ ምክንያት ይልና የአማራን የበላይነት ለማስቀጠል ታስቦ የተደረገ ስራ ነው፣ ሱፐርማሲውን ለማስቀጠል ነው የሚል ነገር አይቻለሁ። ይሄ ምናልባት ትክክል አይመስለኝም፣ ወይም ደግሞ ጥልቅ የሆነ ቬሪፊኬሽን ይጠይቃል። እኔም እንደምገምተው ከሚዲያ አንጻር የቋንቋውን ተደራሽነት ከማየት አንጻር ሊጠቀሙበት ይችላሉ። አማርኛ የስራ ቋንቋና ሰፊውን ህብረተሰብ ሊደርስ ስለሚችል እንጂ የአማራን የበላይነት ለመጫን ሌላው ላይ የሚለው አባባል ብዙም የሚያስኬድ መስሎ አልታየኝም። ስለዚህ እዚህ ጋር ትንሽ ጥልቀት ያለው ነገር ታይቶ ማስተካከያ ቢደረግ የበለጠ ጥሩ ነው ብዬ አስባለሁ። ከዛ በተረፈ ግን
ያው በሁለቱም ዘመን የነበረው ሚዲያ አፕሮች ይታወቃል። ስርዓቱ ማገልገልና የተቆለፈ የሚመስል ነገር እንደነበረ ማንሳት ይቻላል። ከዛ በኋላ ደግሞ በኢህአዴግ ዘመን በተለይ ከ83 በኋላ የነበረውንም ቅድም ጥበቡም ሲያነሳሳው ነበረ። እኛም የተወሰነ እናስታውሳለን፣ ጥናቶችንም አይተናል እና ከ83 በኋላ የነበረው የኢትዮጵያ ሚዲያ በተለይም በህትመቱ ዘርፍ በጣም ብዙ ጋዜጦች፣ ብዙ መጽሔት በብዛት የነበረበት ነው። የመዝናኛ መጽሔቶች፣ የመዝናኛ ጋዜጦች ሁሉ በብዛት የነበሩበት ነው። የፖለቲካውም እንደዛው በጣም በብዛት የነበሩበት ዘመን ስለሆነ አዲስ ብርሃን፣ አዲስ ተስፋ ለኢትዮጵያ መጥቷል የሚያስብል የነጻው ፕሬስ በጣም እያደገ ነው ወይም ሊያድግ ነው ተስፋ አለው የሚል የሚመስል ሽታ የነበረበት ድባብ ወቅት ነው። በጣም ይነበባሉ ጋዜጦች፣ በጣም ተደራሽ ናቸው። ብዝሃነታቸውም በጣም ብዙ ነው። በየአይነቱ ታትመው ይወጡ ነበረ። ነገር ግን ወደ ብሮድካስቱ ዘርፎች ስናይ ለምሳሌ ሬዲዮ፣ ቴሌቪዥን በዛን ወቅት ተቆልፈው የነበሩት ብቻ እንደነበሩ እናስታውሳለን። ሁለቱም ባለሙያዎች ሙያዊ ሀሳባቸውንና ሙያዊ ትንተናቸውን ያው ከጥናቱ ተነስተው ያለውን ነባራዊ ሁኔታ አቅርበውልናል። ቀጣይ የሚሆነው እንግዲህ በቀረቡት ጥናቶች ሪፖርቶች የጥናቱ ሪፖርቶች መሰረት ከእናንተ ከታዳሚያን የጥያቄና መልስ ሴሽን ነው የሚኖረው። I would like once again to thank for your INS for supporting this research project. So we are grateful for your financial auspices in this regard. Because I feel that I have to switch to English sometimes because you may feel alienated. So now it's time for question and answer. በአማርኛ we can make it either in Amharic or in English. You can choose whatever language you want. አሁን መድረኩ ክፍት ነው ማለት ነው። እጅግ አድርጌ ያመሰግናለሁ ዶክተር ቴሪም እንደዚሁ ዶክተር ሙላቱ በጣም ወቅታዊና ጥልቅ የሆነ ስራ ነው የሰራችሁት። በተለይ በዚህ በኢትኒፊኬሽን ዙሪያ ላይ ያነሳቸዋቸውን ሀሳቦች ቀደም ብዬም መጽሐፉ ደርሶኝ ስለነበረ እኔም ከመጣሁበት ዩኒቨርሲቲ እንዲደርስ አድርጌያለሁ። ለዚህም ትልቅ አክብሮትና ትልቅ ምስጋና አለኝ። ወደ ጥያቄዎች ስገባ ምናልባት እንደው ቀለል ተብሎ ተነስቷል ብዬ የማስበው ለምን እንደዚህ ሆነ ዋይ ኢትኒፊኬሽን ሚዲያ የሚለው ላይ ላላ ያለ ሀሳብ ያየው ይመስለኛል። ለምሳሌ የፖለቲካል ፓራሌሊዝሙን ለማየት የተደረገበት ሂደት ትንሽ የላላ ይመስለኛል። ሊትሬቸሮቹን ሳነበው ለምንድን ነው ወደዚህ ሄድ ነው? የኢትኒክ ፌዴራሊዝም ነው ወይ የፈጠረው? የሀገሪቱ የሚዲያ ስትራቴጂ እና ሚዲያ ፖሊሲ ያለመኖር ነው ወይ? የፖለቲካል አይዲዮሎጂው መምታታት ነው ወይ ወደዚህ ደረጃ ያደረሰን? የሚሉት ነገሮች አብረው ታይተው ቢሆን ኖሮ የተሻለ ነበር የሚል ሀሳብ አለኝ። ሁለተኛው ምናልባት ይህ ጥናት እዚህ ላይ ይቆማል ብዬ አላስብም። አገር አቀፍም ዓለም አቀፍም ይሆናል ብዬ ነው የማስበው። በተለይ ካልቸራሊ ዳይቨርሲፋይድ የሆኑ ኢትኒካሊ ዳይቨርሲፋይድ ሊንጉስቲካሊ ዳይቨርሲፋይድ የሆኑ ሀገራት አሉ። ኤዥያ ብንሄድ ህንድ፣ አፍሪካም ውስጥ ብንሄድ ናይጄሪያ፣ ዩጋንዳ የተለያዩ ሚዲያ ፕላትፎርማቸው እንዴት ነው የተዋቀረው? ከፌዴራል ስትራክቸራቸው ጋር ነው ወይ ሚዲያውም አብሮ ሄደው የሚለውን ማየት ብንችል ወደፊት ጥሩ ይሆናል የሚል እምነት አለ። በእያንዳንዱ ሪጅን በእያንዳንዱ ቋንቋ የተለያዩ ሚዲያዎች አሉ በተለያየ ፕላትፎርም። እነዚህ ሚዲያዎች ምንድን ነው የሚያወሩት? ለማን ነው የሚወግኑት? ምንድን ነው ስራቸው? የሚሉትም ነገሮች አብረው ወደፊት የኢንተርናሽናል ሊትሬቸሮችም ኢንተርናሽናል ሚዲያውንም የሚታይበት ቢሆን የተሻለ ይሆናል የሚል እምነት አለኝ። እንደ አንድ ጥያቄ ግን የማነሳው አስራት ሚዲያና ኦኤምኤንን እንደ ኬዝ አድርጋችሁ የወሰዳችሁበት ሁኔታ አለ። ፔፐሩ ላይ ለማየት ሞክሬያለሁ እና ወዴት ወሰደኝ? ዋይ ትግራይ ሚዲያ፣ ዋይ አማራ ሚዲያ፣ እዚህ ዋይ ኦሮሞ ሚዲያ የሚለው እነዚህ ሪጂናል ሚዲያዎች ራሱ እንዴት ነው የተዋቀሩት? ምን ስራው የሚለው ነገር ለማየት ሞክሬ ትንሽ እዛም ላይ ጥያቄ አለ። ነው ወይስ እነሱ የመንግስት ናቸው
ፐብሊክ ኤንድ ስቴት የሚለው ነገርም ግልጽ ስላልሆነ እንደ ሀገር ደረጃ ፐብሊክ ሚዲያ ስቴት ሚዲያ የሚባሉ ፐብሊክ ሚዲያ ከተባለ ለፐብሊክ የሚሰራ ነው። ዘ ማውዝፒስ ኦፍ ዘ ጋቨርንመንት መሆን ሳይገባው ህብረተሰቡን ከታች ጀምሮ ወደ ላይ የሚወጣ ሚዲያ ነው መሆን ያለበት እና ኦኤምኤን እና አስራት ላይ ብቻ የተወሰደበት ዲያስፖሪክ ሚዲያው ደግሞ የተዘነጋበት እነሱ አይደሉም ወደሚል መደምደሚያም ተደርሷል። ምናልባት ዲያስፖሪክ ሚዲያ ቀደምት ብሎ የነበረው ኢሳት ነበረ። ኢሳትስ ምን ያህል ንጹህ ነበር? በዚህ ላይ ኢትዮጵያዊነትን ስለማቀንቀኑ ሙሉ በሙሉ ምን አይነት ማስረጃ አለን? ሙሉ በሙሉ እንዴት እነሱ ኔግሌክት አደረግን የሚልም ጥያቄ አለኝ። ኪ ኢንፎርማንስ ስትወስዱ እነ ዳንኤል ብርሃነ ተወስደዋል፣ እነ አቶ ጃዋር ተወስደዋል፣ ወዘተ ወዘተ። እነዚህ ሰዎች ምናልባት አማተር ጆርናሊስትስ ሊሆኑ ይችላሉ። ሁለተኛ ግን በዋናነት አክቲቪስቶች ናቸው። ስለዚህ ከነሱ የተወሰዱ ዳታዎች ከነሱ የተሰበሰቡ ኮንተንቶች ምን ያህል ቫሊድስ ሊያደርጉልን ይችላሉ? እነሱም ብቻ አይደሉም። ቅድም ልጃቸው ነበረ ብዙዎቹ አሉ፣ የሂውማን ራይትስ ላይ የሚሰሩ አሉ፣ ብሎገሮች ዞን 9 ብሎገር የነበሩ በፍቃዱ ሁላ ተወስደዋል። ሌሎችም እና እነሱን የመረጣችሁባቸው ምናልባት ፐርፐሲቭሊ ሊሆን ይችል ይሆናል። ግን ስትመርጧቸው ምን አይነት ነገር እናገኛለን የሚል ነው እነሱ ጋር የሚለውን ነገር እና መጨረሻ ላይ ዶክተር ሙላት የሚያስቀምጠው ነገር አለ የስትራክቸሩ የሚለው። እኔ ከስትራክቸሩ በላይ ፖሊሲ ስትራቴጂ መኖር አለበት ነው። አሁን ምንድን ነው የሀገሪቱ የሚዲያ ፖሊሲና ስትራቴጂዋ ምንድን ነው? ምን አይነት ነው የሚከተለው? ዊ ዶንት ኖ። ቀደም ብሎ ዲቨሎፕመንታል ስቴት ዲቨሎፕመንታል ጆርናሊዝም በሚል ኦልሞስት የማይሄድ ነገር ላይ ልማታዊ ጋዜጠኝነት የሚል ግን የሳተ መስመሩን የሳተ ቲዮሪዎቹ የተበላሹ አሰራሩ የተበላሸ ዝም ብሎ ማውዝ ፒስ ኦፍ ዘ ጋቨርንመንት ብቻ ወይም ፖለቲካል አይዲዮሎጂ ሆኖ የቀጠለ እንጂ ሚዲያ ስትራቴጂ ሆኖ የቀጠለ የለንም። አሁንም ላይ ያ ነገር አለ። ስለዚህ መስተካከል አለበት የሚል እምነት አለ እና ምን መደረግ አለበት እነዚህ ፕራክቲሶችንስ ምን እናርጋቸው የሚለው ነገር ላይ እንደ ሪኮሜንዴሽን እናስባችኋል። እናንተ እኛ ያሰብነው ሊኖር ይሆናል። ይሄ ነው ያለኝ ጥያቄ። ተመልሼ ልመጣ እችላለሁ። አመሰግናለሁ። አመሰግናለሁ። የቀረበው ጥናት ወቅታዊ ነው፣ ብዙ ነገሮችንም የዳሰሰ ነው ብዬ ወስዳለሁ። አጠቃላይ የሀገራችን የመገናኛ ብዙኃን ዘርፍ ወደ የት እያመራ እንደሆነ የሚያመላክት ነገር አለው። እንደ ጥያቄ የማነሳው በዚህ ጥናት ውስጥ የችግሩ አባት አልተነካም። የችግሩ አባት የፌዴራሊዝም ስርዓቱ ነው። የክልል መንግስታት ራሳቸውን ችለው ሲቆሙ የየራሳቸው ሚዲያ እንዲያቋቁሙ ሲደረግ ሚዲያውንም በብሔር እንዲሰይሙት ሲፈቀድ ወደ ብሔር እንደሚያጋድል ግድ ነው። እኔ አብርሃም በእውቀት እየተባልኩ ለበእውቀት ጥቅም ካልቆምኩ ምኑን የበእውቀት ልጅ ሆንኩት? የአማራ ሚዲያ ከተባለ ለአማራ፣ የትግራይ ሚዲያ ከተባለ ለትግራይ፣ የኦሮሞ ሚዲያ ከተባለ ለኦሮሞ መቆም አመጣጡ ላይ የመጣበት አላማ ስለሆነ ጥፋት ነው ብዬ አልወስድም። ጥፋት ከሆነ ይሄ የመጣበት መንገድ ልክ አለመሆኑን ጥናቱ ማሳየት ነበረበት ነው የምልህ እኔ። በብሔር ደረጃ መዋቀሩ፣ በብሔር ስያሜ መቋቋሙ፣ እዛም አልፎ ልምዱን ማካፈሉ፣ ሚዲያ ብሔርተኛ አይደለም እያል ንግድ ብሔርተኛ አይደለም እያል ንግድ ሁሉ አሁን ብሔርተኛ ሆኗል። ባንኮች በብሔር መጥተዋል፣ ኢንሹራንሶች በብሔር መጥተዋል፣ ሌላም ነገሮች በብሔር መጥተዋል። ስለዚህ እንዲህ እንዲሆን ያደረገውን መሰረታዊ የህግ ክፍተት የብሮድካስት አዋጁንም የአጠቃላይ ሀሳብን ከመግለጽ ነጻነት ጋር ተያይዞ ያሉ ልምምዶችን ለመተግበር አስቸጋሪ ያደረገውን መሰረታዊ ባህሪውን ያልዳሰሰ ጥናት ነው። በዛ በታሪካዊ ዳራ ውስጥ አላገኘሁትም። ሌላው ይሄ የሚዲያ ኤቲፊኬሽን የኢትዮጵያ ችግር ብቻ ነው ወይስ በሌላው ዓለም አለ የሚለውንም በዳሰሳ ድርሳን ውስጥ ሊትሬቸር ሪቪው በተባለው አካባቢ አላገኘሁትም። ብዙ ሀገሮች መልታይ ሊንጓል ናቸው፣ መልታይ አይደንቲ ያላቸው ሀገሮች አሉ። በእነዛ ሀገሮች ያለ የመገናኛ ብዙኃን አወቃቀር ምን ይመስላል የሚለውን እንደተሞክሮም ብንወስደው እነዛ ልዩነትን እንዴት ነው አቻችለው እየሄዱ ያለው? ለምሳሌ ሱዳንን ብንወስድ የተለያዩ ግዛቶች አሉ። ዳርፉር ከማዕከላዊ መንግስቱ ጋር ለረጅም ጊዜ ሲፋለም የኖረ በሰላም አስከባሪ ሲጠበቅ የሚኖር አካባቢ ነው።
እዛ አካባቢ ያለ የመገናኛ ብዙሃንና ካርቱም ያለ የመገናኛ ብዙሃን እንዴት ነው እየዘገቡ ያሉት? ናይጄሪያ፣ ቦርኖ፣ ሌሎችም አካባቢዎች ላይ ከመንግስት ጋር ልዩነት ያላቸው ግን የየራሳቸው የመገናኛ ብዙሃን ያላቸው አሉ። እነዛ እንዴት ነው ማኔጅ እያደረጉ ያለው? ከስያሜው ጀምሮስ እንዴት እየሄዱ ነው የሚለውን በዚህ በሊትሬቸር በሚባለው ክፍል ላይ ብናየው ጥሩ ነበረ። ትምህርት እንወስድበታለን። የእኛን ክፍተት ብቻ መንገሩ በቂ አይደለም። የሌሎችን ልምድ ማካፈሉ በጥናት ውስጥ ቢካተት ጥሩ ነበረ። ሌላው በዚህ ጥናት ውስጥ እንደ ተሳታፊ የተወሰዱት ሰዎች እንደ መረጃ ምንጭ የተወሰዱት ሰዎች አንዳንዶቹ ከጋዜጠኝነታቸው ፖለቲከኛነታቸው የሚጎላባቸው ናቸው። ጋዜጠኛም ቢሆኑ አሁንም ለሆነ የፖለቲካ ውግንና የቆሙ ናቸው። ስለዚህ እነዛ ለቆሙበት የፖለቲካ ርዕዮተ ዓለም አሳሰብ ከማጋደል ውጭ ወደ መካከለኛ ሜዳ ላይ መጣው በጋዜጠኝነት ህሳቤ ላይ ቆመው ሀሳብ ይሰጣሉ ተብሎስ እንዴት ታመነ የሚለው ነገር በዚህ ጥናት ውስጥ ያልተመለሰልኝ ነገር ነውና አጥኞቹ ይህንን ቢያዩት ጥሩ ነው። እንዴት እንውጣ የሚለው ላይስ መሰረታዊ የህግ ማሻሻያ ነው የሚያስፈልገው? የኢትዮጵያ የመገናኛ ብዙሃንን ብሔርተኝነት ለመቅረፍ ወይስ እንዲሁ በምክርና በተግሳጽ ሊስተካከል ይችላል? ምንድነው እሳቢያቸው? የአጥኞቹ የመጨረሻ ድምዳሜያቸው ከችግሩ መውጫ መንገዱ ምንድነው የሚለውን ነገር ቢያሳዩን ደስ ይለኛል። ሌላው ውስጥ ላይ ከቀረቡ ምሳሌዎች አሉ፣ ዘርዘር አድርገው ያቀረቧቸው የወልቃይት ጉዳይ፣ የተማሪዎች መታገት፣ ሌሎችን ጉዳዮች አነሱ። መገናኛ ብዙሃኑ ብሔርተኛ ናቸው ለማለት ገለልተኛ የሆኑ መገናኛ ብዙሃንስ ሊዘግቧቸው የሚችሉ ጉዳዮች አይደሉም ወይ? እነዚህ ጉዳዮች በራሱ የተማሪዎች መታፈን፣ የወልቃይት እና ሌሎች አካባቢዎች የማንነት ጉዳይ፣ እነ ጃዋር መሐመድ ተከበናል ብለው የተፈጠረው ቀውስ፣ ብዙዎቹ እዚህ ውስጥ የተጠቀሱ ጉዳዮች የሆነ ብሔር አባል ስለሆነ አንድ የመገናኛ ብዙሃን ሊዘግበው የሚችል ሌላው ግን ሊዘግበው የማይችል ነበር ወይ? ሁሉም ርዕሰ ጉዳዮች በሁሉም የመገናኛ ብዙሃን ትኩረት ሊስቡ የሚችሉ ናቸው። ስለዚህ ይህንን በመዘገቡ የዚህ ብሔር ወገንተኛ መስሏል ሊያስብል ይችላል ወይ የሚል ጥያቄም አለኝ። በመጨረሻ ከንጉሱ ዘመን የመገናኛ ብዙሃን አጠቃቀም ቋንቋ ጋር በተያያዘ የተጠቀሰው ነገር ቢታረም ማለት አማራ ምን ጊዜም እንደዚህ ጥቃት የሚደርስበት አንዳንድ ፊደል የቆጠሩ ሰዎች በሚፈጥሩት ችግር ነው። ንጉሱ የሌላ ቋንቋ መስፋፋት ስጋት ይፈጥራል በሚል አማርኛም ብቻ የሬዲዮ ወይም የመገናኛ ብዙሃን ቋንቋ እንዲሆን ያደረጉበት ምክንያት በደንብ ማስረጃ የለውም። ደቡብ ክልልን ውሰደው፣ ወደ 56 ቋንቋዎች አሉት። በ56ቱም ቋንቋዎች ግን የደቡብ ሬዲዮና ቴሌቪዥን ድርጅት አገልግሎት አይሰጥም። በሚችለው የአየር ሰዓት እንደ ተደራሽነቱ ብዛት አገልግሎት እየሰጠ ይሄዳል። በንጉሱ ዘመን ከሬዲዮና ቴሌቪዥን ቋንቋ አጠቃቀም ጋር በተያያዘም የበሬሳ ጋዜጣ ለምሳሌ 1930ዎቹ ጀምሮ ነበረ። የኦሮምኛ ቋንቋም ነበረ እስከ ጣሊያን ወረራ። ከጣሊያን ወረራ በኋላ በተወሰነ ጊዜ ተቋርጦ ነበር። ያ ለምን ተቋረጠ የሚለውን በደንብ ሳያሳይ እንዲህ አይነት ጥናት ውስጥ ሲካተት ሌላ ደግሞ አንድ አጥኚ ነገ ይህንን ማጣቀሻ ያደርግና የአማርኛን የበላይነት ለማስቀጠል ሲባል ሌሎች ቋንቋዎች ተከልክለው ነበር ይላል። ደግሞ ያንን ጠቅስና ሌላ አጥኚ እንደዛ ይላል። ይሄ ይደመርና ብዙ ሰነዶች አሉ ተብሎ በአማራ ላይ እንዲዘመት በር ይከፍታል። ስለዚህ እንዲህ አይነት በደንብ በማስረጃ ያልተደገፉ ድምዳሜዎች አደገኛ ስለሆኑ ጥናት ውስጥ ባይካተቱ የሚል ሀሳብ አለ። አመሰግናለሁ። በጣም አመሰግናለሁ። አንድ አሁን ከኔ በፊት የተናገረው አንድ ወንድሜ ያነሳው ሀሳብ ላይ አንድ ነገር ለመጨመር ስለፈለኩ ነው። አጠቃላይ ጥናቱ ላይ ያለኝ ሀሳብ በጣም ፖዚቲቭ ነው። የኢትኒሲቲ ጉዳይ ትልቅ ኢሹ ሆኖ የመጣ ነገር ነው። ከመጣም 1-2-3 አመት የሆነው ነው። እንደ ትልቅ የፖለቲካል ፕሉራሊዝም ዳይሜንሽን እየሆነ ከመጣ ማለት ነው። ሆኖም ግን አንድ እዚህ ሂስትሪው የተጻፈበት ቦታ ላይ ወንድሜ እንደተናገረው የተወሰነ ያህል ግድፈት ያለ ይመስለኛል። ለምሳሌ እንደው ባነበው የአማራ ሱፐርማንሲ በኃይለ ሥላሴ ዘመን ነበረ። በዛ ደግሞ እንዲሁም በጣሊያን ከመጣ በኋላ
ኦሮምኛ ቋንቋ በጣሊያን ዘመን ኦሮምኛ ቋንቋ ነበር። ከዛ በኋላ ጣሊያን ሄዶ ኃይለ ሥላሴ ሲመለሱ እንደገና ኦሮምኛ ቋንቋ ጠፋ የሚለው ለዚህ ደግሞ የተጠቀሙት ሶርስ ጋዳ.ኮም የሚል ዌብሳይት ነውና የዚህን ዌብሳይት ወይም ደግሞ የዚህን መረጃ ክሬዲቢሊቲ ትንሽ ከፍተኛ የሆነ ጥርጣሬ ውስጥ የሚከት ነገር ነው። ሌላኛው ሀሳብ እንዲያው በዚህ ሪሰርች ላይ የኔ ጥናቶችም አንድ 3 ቦታ ላይ ተጠቅሰዋል። አንደኛው የተጠቀሰበት ቦታ እንደዚሁ የሀሳቡን የኔን ሀሳብ ፕሮፐርሊ ካፕቸር ባላደረገ መንገድ ሆኖ ያገኘሁት። ለምሳሌ ለመናገር ያህል a one language policy was reinforced in the state's media in the favor of Amharic ይላል። ዌል በደርግ ዘመን እንኳንስ በደርግ ዘመን አሁን በኢህአዴግ ዘመን እንኳን አማርኛ ዶሚናንት ቋንቋ ነው የነበረው። በፕሪንት ሚዲያውም ብናየው በብሮድካስት ሚዲያውም እንደዚሁ ነው። ሆኖም ግን ይሄ ቅድም ከተጠቀሰው ጋር የሚገናኝ ነገር መሆን የለበትም። ከአማራ ሱፕሪማሲ ጋር የሚገናኝ እንትን አይደለም። በርካታ ሌሎች ምክንያቶች ሊኖሩ ይችላሉ። ኦፊሻል የወርኪንግ ላንጉጅ መሆኑ አንድ ምክንያት ሆኖ ማለት ነው። ሆኖም ግን በሚዲያ ውስጥ የሚዲያ ላንጉጅ ፖሊሲ ሶፋር በእኔ ጥናትም ያገኘሁት ነገር የለም። ስለዚህ ይሄ ትንሽ በተሬ ኑሮ ቢሆን ኤክስፕላኔሽን ቢሰጠን ጥሩ ሀሳብ ይመስለኛል። ምክንያቱም እዚሁ ፖይንት ላይ ምን ይላል? ትግርኛ በደርግ ዘመን ፌድ እያደረገ ሄደ የሚል ኤሌመንትም አለው። ለምሳሌ ህወሓት በከፍተኛ ስልጣን ተቆጣጥሮ በነበረበት ዘመን እንኳን ካየ ነው የትግርኛ ጋዜጣ ኢትዮጵያ ውስጥ አልነበረም። ሆኖም ግን ትግርኛ ኦፖርቹኒቲ ስላልነበረው አልነበረም ትግርኛ ጋዜጣ ያልነበረው። ስለዚህ ሚዲያዎች የሚከፈቱበት ቋንቋ ነው የራሳቸው የሆነ የራሳቸው የሆነ ምክንያት ያለው እንጂ እንደው በትግርኛ ቋንቋ ለምሳሌ በደርግ ዘመን ከፍተኛ ጫና ደርሶበት ቢሆን ህወሓት ከፍተኛውን የሀገሪቱ ስልጣን በያዘበት ዘመን የፈለገውን ያህል የትግርኛ ሬዲዮ፣ የትግርኛ ማጋዚን፣ ጋዜጣ ምን ማቋቋም ይችል ነበር። ሆኖም ግን አላደረጉትም። ስለዚህ በኢህአዴግ ዘመን እንኳን ለምሳሌ እንደ ምሳሌ ነው ያመጣሁት የትግርኛ ቋንቋ ጋዜጦች በሰፊው አለመኖር ቅድም ከተጠቀሰው ቴሲስ ጋር አብሮ የሚያያዝ ከሆነ አሁንም የሚዲያ ሂስትሪውን ጉዳይ በጣም ቻሌንጅ ሊያደርገው የሚችል ነገር ነው የሚሆነው። ስለዚህ ከኔ ቀደም ብሎ የተናገረው ወንድሜ የተናገረውን ሀሳብ በጣም መደገፍ ፈልጋለሁ። ሂስቶሪካል የሆኑ ዶኪመንቶች እንደዚሁ በተንሻፈፈ መልኩ እየተጻፉ በሄዱ ጊዜ የአካዳሚክ ኮሚኒቲው የኔን ወረቀት ያያል፣ ከዛ ይህን ወረቀት ያያል። ቀጥሎም የሚመጣ ሌላ ሰው በአማርኛ ቋንቋ በዚህ ዘመን የአማራ ሱፕሪማሲን ለማምጣት ከፍተኛ ጥቅም ላይ ውሎ ነበር ወደሚል ኢራኒየስ የሆነ አሰምሽን ሊያስገባው ስለሚችል ምናልባት ዶክተር ሙላቱም በዚህ ጉዳይ ላይ ያለህን ምልከታ ብትጨምርበት የሚል ሀሳብ አለኝ። ታንክ ዩ። First time in Baghdad, so I'm very, very happy to be here, despite COVID, to be able to travel and to meet all of you. For me, representing IMS and FOYO, it's very important to also come out and meet people across Ethiopia and not just in Addis. So this is my first trip outside Addis, so I'm very happy. So, on the behalf of IMS and FOYO, the two partners implementing this broad 3-year media program supported by the Swedish and Danish embassy, I would like to thank all of you for coming here and contributing today, listening and sharing. I think it's so important. I see this study as a very good first step, as a stepping stone to start the discussion. And I think that's what's so important, to share and discuss in a constructive way. So I'm really happy that we've done that today. Of course, I would like to thank Baghdad University, who's organized and hosted this really lovely event. I would like to thank Dr. Malato, who's the contributor, but also part of the Ethiopian National Media Support. Of course, we're very sad that they could not be here in real life today.
I would like to thank Taria, who's also one of the main authors to this important study, and of course, Editors Guild, Mercer Media, and the Ethiopian Community Radio Broadcasters Association. Yeah, and what I said before, for me it's really nice to see that we're taking this study and this discussion regional. It's the first time. The study was launched in December in Addis Ababa, but today is the first time we take it outside Addis. I really hope that we will continue this discussion and we see this as a first step. And I think that's enough. Again, thank you so much on behalf of FOIO and IMS. And I hope we will be able to support this process going forward. Thank you.